እሺ ተመልካቾቻችን እንኳን አብጻኩም እንኳን አደረሳችሁ ለ2014 ዓመተ ምህረት 2014 የሰላም ይቁራ አንድነት ያድርጉልን የራሽያን ታንክ የቱርክን ድሮን ማናይበት ዘመን ያርግልን 2014 ምርጥ ምርጡን አገሩን ሁሉ በቁጥጥር ስር መናውልበት ያድርጉልን ኢትዮጵያን ብቻ ሳይሆን ሁሉንም አገር ኬንያንም ዚምባብዌንም ዛይሩንም ኮትዲቫርንም ሁሉንም በቁጥጥር ስር መናውልበት ያርጉልን የተመኘነው በሙሉ የሚሳካልን ዘመን ያርግልን እንግዲህ ይሄ ፕሮግራም እንግዲህ በክብር ስፖንሰር ያደረገልን ጆ ባይደን ነው እንግዲህ አድሲሽና አብደላ ሐምዶክም ለዚህ ፕሮግራም የክብር አጋሮቻችን ናቸው እንግዲህ ሁሌም ከጎናችን አይለዩም ሱዳንና ግብጽ ሁልጊዜም ያሰለጥኑልናል ወታደሮችን ያሰለጥኑልናል እንግዲህ ሙዚቀኞችንም ያሰለጥኑልናል እንግዲህ የጦር መሳሪያ ያቀብሉናል እንደጎና ደግሞ የሙዚቃ መሳሪያም ያቀብሉናል ለዚህ ሁሉ ዋና አቀጣጣይና ዋና ሞተር የሆነው ጉንጆ ባይዶ ነው ካና ደረሳችሁ ተመልካቾቻችን ዛሬ ምርጥ ምርጥ ፕሮግራም ይዘናልናል ምርጥ ምርጥ ለእናንተ ተመርጦ ነው የሚቀርብላችሁ ስለዚህ 2014 እንኳን አደረሳችሁ ፏፏፏፏ ያለ ዘመን ያርግላችሁ አቦ ኑሮ ወዶድም ባይወዶድም ምን አገባችሁ እናንተ ጭንቆት የለም በቃ ጭንቆት የለም ፎታ ትብሉበት አላችሁ በዚህ ፕሮግራም ስለዚህ ተመልካቾቻችን እስቲ ምርጥ ምርጥ ነገር ይዛችሁ ሁሉንም መጣችኋል ብሎ እናስባለን ከጦርነት መልስ ነው ለነዚህ ልጆች ለሊት ሙሉ ሲታኮሱ ነው ያደሩት ነገር ግን ተመልካቾቻችን በእውነት በእውነቱ ዱለት በልተው ዶሮ በልተው ቢራ ጠጥተው ውስኪ ጠጥተው ምን ያሉ ምን ይሰማሉ ብሎ ተመልካቾቻችን ለማዝናናት ነው ያደረግነው ጥረት ተሳክቶልን ዛሬ ፕሮግራሙን ድዙ ይደርሳል ስለዚህ የመጀመሪያ ተወዳዳሪያችን አቅርቡልን እስቲ ይዘውልን ይመጣሁን ቆጥሩ ወስዶ ሲያንሳፍፍ ወደ ላይ አንስቶ መሬ ሲለጥፍ እኔን ያየ ሰው በእኔ ይቀጣ ከዛሬ ጀምሮ ጠላ እንዳይጠጣ እኔን በተራ ሙጃ ሆኛለሁ ባለ ሽርጧን ቪኖ ይዣለሁ በቅ ቆየ እኮ ጀመረ ምንድን ነው አስታማሚ የለም ቤተሰብ ምናምን አጠጎበ እያበድኩ እኮ ነው ተወዳዳራችን እያብድክ ነው ኦፊሻሊ አብዳል ብዬ ዛሬ እነግርሃለሁ ኦፊሻሊ አብዳል በቃ ዋይ ለጠላት እንደዚህ ለስኩስታ ለጠላት ፈራ አታ ውስኪ ብታገኝ ልት ነው ልትን ካለለ እንዴ ልትደባለለ ነው እንዴ አ ሰባይ ሙድሩ ልትዋጠጥ ነበር እንዴ በጣም አሳፋሪ ነው ነው ምልህ ሌላ ምን ልል ይችላል አንደኛ ስቴጅን አይመጡንም ለዚህ ስቴጅ